ኢየሱስ ክርስቶስ ትናንትና ዛሬም እስከ ለዘላለም ያው ነው። ኢየሱስ ክርስቶስ ጌታ ነው። የክርስቶስ ኢየሱስ ሰላም ሁላችሁ ጋር ይሁን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ትናንትና ዛሬም እስከ ለዘላለም ያው ነው። መካፈል የምትፈልጉ ሰዎች ገባ ገባ በሉ። እግዚአብሔር ይናገራል። በዘመናትና በአመታት መካከል እግዚአብሔር ይናገራል። የእግዚአብሔር ልጅ የናዝሬቱ ኢየሱስ ክርስቶስ የዓለም ሁሉ መድኃኒት ነው። ዛሬ ያዳነን እግዚአብሔር ነው። እግዚአብሔር ልጁን ልኮ አዳነን። እግዚአብሔር ሕዝብ እስራኤልን ነቢይን ልኮ ከግብጽ ምድር አዳናቸው፣ በነቢይ እጅ አዳናቸው። እኛን ደግሞ እግዚአብሔር የዘመኑ መጨረሻ ይሆን እኛ ራሳችን ደግሞ ልጁን ልኮ አንድያ ልጁን ልኮ አዳነን። ስለዚህ የእግዚአብሔር ስም ተመሰገነ ይሁን። ኢየሱስ ክርስቶስ አዳኝ ነው። የዓለም ሁሉ መድኃኒት ነው። ዛሬም እግዚአብሔር ያድናል። እግዚአብሔር እስራኤልን በዘላለማዊ መድኃኒት ያድነዋል። በዘላለማዊ መድኃኒት ድነናል። በጥንት በቅዱሳን ነቢያት አፍ እንደተናገረ ይላል፣ በብላቴናው በዳዊት ቤት የመዳን ቀንድን አስነስቶልናል ይላል። ማዳኑም ከወደረኞቻችንና ከምጠሩን ሁሉ እጅ ነው ይላል። በጥንት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳን ቀንድን አስነስቶልናል። ማዳኑም ከወደረኞቻችንና ከምጠሩን ሁሉ እጅ ነው። እግዚአብሔር የሚያድነን በምንድን ነው? ከወደረኞቻችንና ከምጠሉን ሁሉ እጅ እግዚአብሔር ያድናል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ገባ ገባ በሉ። እግዚአብሔር ይናገራል። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው። ሃሌሉያ! ኢየሱስ ጌታ ነው። አዳኝ ነው። ኢየሱስ መድኃኒት ነው። ከምጠሩን ሁሉ እጅ ከወደረኞቻችን እግዚአብሔር ያድናል። በጥንት በሚዲያም እንደነበር የሸክሙን ቀንበር የጫንቃውን በትር የአስጨናቂውን ዘንግ ሰብሬያል ይላል። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ በመወለዱ ከብዙ ነገር ነው እግዚአብሔር ያዳነን። ከሸክም ሁሉ እግዚአብሔር ያዳነን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ አሁንም ይሰራል። ያመናችሁት እግዚአብሔር ዛሬም ይሰራል። ሃሌሉያ! እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ክርስቶስ ስም ተናገረን። ለሰሚውም ለተናጋሪውም የሚያስፈልግ የአንተ ጸጋ በኢየሱስ ስም እንድለቀቅ እንጸልያለን። እግዚአብሔር ሆይ ተናገረን። አንተ ስትናገረን እንፈወሳለን። አንተ መልሰን እንመለሳለን። አቤቱ ፈውሰን እንፈወሳለን። ከወደረኞቻችንና ከምጠሉን ሁሉ እጅ እግዚአብሔር አድነን። ማዳን በማይችሉ በሰው ልጆችና ባለቆች ላይ እንዳንታመን በእውነት መታመኛችን አንተ ነህና ከአንተ የሆነው ቃል በኢየሱስ ስም ይለቀቅ። ድምፅን በኢየሱስ ስም ያለምንም መከልከል ወደ እኛ እንድመጣ ጸልያለሁ። ለሕዝብ ሁሉ እንድደርስ እንጸልያለን። ከክብር ወደ ክብር አቤቱ እግዚአብሔር ለውጠን። ድምፅን አሰማን እግዚአብሔር፣ ቃልን አሰማን በእውነት እግዚአብሔር አሰማን። አንተ ብቻ ተናገረን። ለሕዝብ ሁሉ የምደርስ ከዳን እስከ በርሳቤ በዛ በጳውሎ በድሮ ዘመን ከዳን እስከ በርሳቤ ነበር ሳሙኤል የእግዚአብሔር ቃል የተናገረው። አሁን ደግሞ እግዚአብሔር ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ድረስ ቃልን እንናገራለን።
ኃይለኛውን ቃል እንናገራለን። የመዳን የመዳን ራስ ቁር የሆነውን የእምነት ጋሻውን ቃል እንናገራለን። መንፈሳዊ ሰይፍ የሆነውን ቃል እንናገራለን። ድምጽን እግዚአብሔር አስተጋባ። አንተ ብቻ በኢየሱስ ክርስቶስም ተመላለስ። በዚህ አገልግሎት ላይ አንተ ብቻ ክበር። በዚህ መልእክት ላይ አንተ ብቻ ክበር። የሞቱ እንኳ እንድነሱ፣ የታሰሩ እንድፈቱ በጌታ በኢየሱስ ክርስቶስ ስም የሞቱ እንኳ ተነስቶ እግዚአብሔር በሕይወት እንድኖሩ ትንሣኤ ያጡ ትንሣኤ እንዲያገኙ በሕይወታቸው ትንሣኤ እንዲሆን እጸልያለሁ። እግዚአብሔር በጌታ በኢየሱስ ክርስቶስ ስም አንተ ብቻ ተናገረን። አንተ ብቻ የልብን ሐሳብ ተናገረን። በእውነት የፈለግከውን ነገር እግዚአብሔር ተናገር። የሥጋና ደምን ሐሳብ ጸጥ የሚያደርግ ያንተን መንፈስ የሚያስተናግድ ልብ ይሰጠን። የሊዲያ ልብ በከፈት እግዚአብሔር ልባችንን ክፈትልን። በእውነት በኢየሱስ ስም ልባችንን ትከፍተው ጸልያለሁ። አንተ ልባችንን ካልከፈት ማንም ሊከፍት አይችልም። አቤቱ በኢየሱስ ስም ልብ ይከፈት። በጌታ በኢየሱስ ስም ከሰሜን እስከ ምዕራብ ከምስራቅ እስከ ምዕራብ ድረስ የሰዎች ልብ እንዲከፈት ጸልያለሁ። በእውነት እግዚአብሔር ሰማያዊ ቃሌ በኢየሱስ ስም ይምጣ። ሰማያዊ ድምጽ በኢየሱስ ስም ይምጣ። ስለ ሁሉም ነገር እግዚአብሔር ተመስገን። በጌታ በኢየሱስ ስም አሜን። ሻሎም ገመችስ እስገመችስ እግዚአብሔር ይባርክ። ጌታ ኢየሱስ ክርስቶስ ይባርካችሁ። ሌሎችም ገባ ገባ በሉ። ዛሬ የእግዚአብሔርን ቃል የምናየው በአሞጽ ምዕራፍ 5 ከቁጥር 4 እስከ 9 እና 14 15 እንደውም 23 እና 24 ያለውን እናያለን። የእግዚአብሔር ቃል ስነበብ እንሰማለን። ትንቢተ አሞጽ ምዕራፍ 5 ከቁጥር 4 እስከ 9 እግዚአብሔርም ለእስራኤል ቤት እንዲህ ይላልና፣ እኔን ፈልጉ በሕይወትም ትኖራላችሁ፣ ነገር ግን ገልገላ ፈጽሞ ትማረካለችና ቤተልም ከንቱ ትሆናለችና ቤተልን አትፈልጉ፣ ወደ ገልገላም አትግቡ፣ ወደ ቤርሳቤም አትለፉ። በዮሴፍ ቤት እሳት እንዳትቃጠል በቤተል የሚያጠፋት ሳይኖር እንዳትበላ እግዚአብሔርን ፈልጉ በሕይወትም ትኖራላችሁ። ፍርድን ወደ እረት የምትለውጡ ጽድቅንም በምድር ላይ የምትጥሉ እናንተ ሆይ ሰባቱን ከዋክብት ኦሪዮን የተባለውን ኮከብ የፈጠረውን የሞትን ጥላ ወደ ንጋት የምለውጠውን ቀኑን በሌሊት የሚያጨልመውን የባህሩን ውሆች ጠርቶ በምድር ፊት ላይ የሚያፈሳቸውን አምባውም እንዲፈርስ በብርቱ ላይ የድንገት ጥፋት የሚያመጣውን ፈልጉ፣ ስሙ እግዚአብሔር ነው ይላል። ቁጥር 14 ደግሞ እንደዚህ ይላል፣ በሕይወት ትኖሩ ዘንድ መልካሙን እንጂ ክፉን አትፈልጉ። እንዲሁም እናንተ እንደተናገራችሁ የሰራዊት አምላክ እግዚአብሔር ከእናንተ ጋር ይሆናል። ክፉን ጥሉ፣ መልካሙን ውደዱ፣ በበሩም አደባባይ ፍርድን አጽኑ። ምናልባት የሰራዊት አምላክ እግዚአብሔር ለዮሴፍ ቅሬታ ይራራ ይሆናል። መጨረሻ ላይ ደግሞ ቁጥር 23 እና 24 የዝማሬን ጩኸት ከኔ ዘንድ አርቅ፣ የመሰንቆም ዜማ አላደምጥም። ነገር ግን ፍርድ እንደ ውሃ ጽድቅም እንደማይደቅ ፈሳሽ ይፈሳል። የዝማሬን ጩኸት ከኔ ዘንድ አርቅ፣ የመሰንቆን ዜማ አላደምጥም። ነገር ግን ፍርድ እንደ ውሃ ጽድቅም እንደማይደርቅ ፈሳሽ ይፈሳል። ይህንን የተናገረው አሞጽ ነው። አሞጽ ማለት የስሙ ትርጉም ክብደት ማለት ነው። የሚከብድ በዘመኑ የሚከብድ መልእክት ነው ያስተላለፈው። አሞጽ ማለት ነው። አሞጽ ይህንን የተናገረው በይሁዳ ንጉሥ በኦዚያ ዘመንና በእስራኤል ንጉሥ እስራኤልና ይሁዳ በተከፈሉበት ጊዜ ማለት ነው። ከሮብያም ጀምሮ በሶሎሞን ስህተት ምክንያት እስራኤል ተከፈለች። የእስራኤል ግዛት ለሁለት ተከፈለ፣ የሰሜናዊ እስራኤልና ደቡባዊ እስራኤል፣ ይሁዳና እስራኤል ተብሎ ማለት ነው። በዛን ጊዜ ኦዚያ ገዢ ነበር በይሁዳ ላይ። በእስራኤል ላይ የነገሰው ደግሞ ኢዮርብዓም የሚባል በእንግሊዝኛ ጆርብዓም ማለት ነው። ክብር ለእግዚአብሔር ነው። ጆርብዓም ይህ ማለት በዛን ጊዜ የመሬት መንቀጥቀጥ ሳይነሳ ከሁለት ዓመት በፊት ይላል። ይህንን ያየው ነቢዩ አሞጽ ነበር።
አሞጽ እንደሌሎች ሰዎች ከነቢያት ወይም ከካህናት ወገን አልነበረም። ቃሉም በአሞጽ አንድ ላይ እንደምናገረው እግዚአብሔር ከላም ጠባቂና ከዋርካ ለቃሚ ነው መጣው። በጣም ይገርማችሁ፣ አሞጽ መጣው ዝም ብሎ ከነቢያት ወገን አይደለም፣ ከካህናት ወገንም አይደለም። እግዚአብሔር ሲፈልግ ምን ያደርጋል መሰላችሁ ወገኖቼ? ከላም ጠባቂና ከዋርካ ለቃሚ ሰውን ይመርጣል። እግዚአብሔር በማንም ሰው ሊጠቀም ይችላል። ይሄ እረኛ ነው እንደዛ ብሎ አይደለም። ዳዊትም ብቻ አይደለም እግዚአብሔር እረኛ የተጠቀመው፣ አሞጽም እረኛ ነበር፣ ከላም ጠባቂ ነበር። ከተቆየ ከላም ጠባቂዎችና ከዋርካ ለቃሚ ነበር። እግዚአብሔር ከፈለገ በማንም ሰው ሊጠቀም ይችላል። እግዚአብሔር በማንም ሰው ሊጠቀም ይችላል። ክብር ለእግዚአብሔር ይሁን። ከላም ጠባቂና ከዋርካ ለቃሚ እግዚአብሔር አሞጽን መረጠው ለእስራኤል ቤት ትንቢት እንድናገር በይስሐቅ ቤት ላይ እንድሰብክ እግዚአብሔር ምን አደረገው? ቀባው። ክብር ለእግዚአብሔር ይሁን። እግዚአብሔር ማንንም ሰው ሊቀባው ይችላል። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። አንተ እንደዚህ ነህ ምናምን አይደል? እግዚአብሔር ከፈለገ ማንንም ሰው ሊጠራ ይችላል። እግዚአብሔር የፈለገውን ሰው ሊጠራ ይችላል። ከፈለገው ስፍራ እግዚአብሔር ሰውን ማንሳት ይችላል። ይሄ የአምላካዊ ይሄ መለኮታዊ ስራ ነው። ክብር ለእግዚአብሔር ይሁን። የኢየሱስ ክርስቶስ ስም የተመሰገነ ይሁን። በዚህ ስፍራ ላይ ነቢዩ አሞጽ በጣም እንዳለ በቃ እንዳለ መጽሐፉ የተሞላው በምን መሰላችሁ? በግጻጽ ነው የተሞላው። እስከ 9 ምዕራፍ አለው ማለት ነው። በዚህ ስፍራ ላይ ምን ብሎ ይናገራል? ምዕራፍ 5 ቁጥር 4 ላይ እግዚአብሔር ለእስራኤል ቤት እንዲህ ይላልና። እስራኤል ቤት ማለት በቃ በጣም የሚገርማችሁ በዛን ጊዜ ጣዖትን እያመለከ ነበር። በዛን ጊዜ ኢዮርብዓም ንጉሥ በነበረበት ጊዜ ማለት ነው። እግዚአብሔር ምን ብሎ ተናገረ? እኔን ፈልጉ በሕይወትም ትኖራላችሁ ይላል። የዛሬው ርዕስ ምንድን ነው? እኔን ፈልጉ በሕይወትም ትኖራላችሁ የምል ነው። እግዚአብሔር ምን አለ? እኔን ፈልጉ አለ። ክብር ለእግዚአብሔር ይሁን። እግዚአብሔር በዚህ ስፍራ ምንድን ነው የምናገረን? እኔን ፈልጉ በሕይወትም ትኖራላችሁ ብሎ ተናገራቸው በዛን ጊዜ። ነገር ግን ገልገላ ፈጽሞ ትማረካለችና ቤተልም ከንቱ ትሆናለችና ቤትን አትፈልጉ፣ ወደ ገልገላም አትግቡ፣ ወደ በርሳቤም አትለፉ አለ። እነዚህ ታሪካዊ ስነ መነበራቸው ነው። ገልገላ ገልገላ ማለት የእስራኤል ሕዝብ ከግብፅ በወጣበት ጊዜ ሸለፈቱ የተወገደበት ስፍራ ማለት ነው። ገልገላ ማለት በእስራኤል ታሪክ ትልቅ አኩሪ ታሪክ የተሰራበት ስፍራ ነበር። እግዚአብሔር ግን ምን አለ? ገልገላን አትፈልጉ አለ። የእግዚአብሔር ስም ስለተጠራብ ብ አትፈልጓል። ቤተል ማለት የእግዚአብሔር ቤት ማለት ነው። ሎዛ ማለት ነው። ያዕቆብ በዛን ጊዜ በምሽት ባደረበት ጊዜ በዛ ላይ ዘይትን አብስሶ መስዋዕት ለእግዚአብሔር ያደረገበት ስፍራ ነው። ሎዛ ቤተል ማለት ቤተል ማለት የእግዚአብሔር ቤት ማለት ነው። ቤተል ነገሩ ተለወጠ። አሁን እኮ ቤተል እንደ ድሮ አይደለም። ክብር ለእግዚአብሔር ይሁን። ቤተል እንደ ድሮ ስላልነበር እግዚአብሔር ምን አለ? ቤተልን አትፈልጉ አለ። ወደ ገልገላም አትግቡ፣ ወደ በርሳቤም። በርሳቤ አሰፋልኝ ስል በርሳቤ ማለት የስፋት ቦታ ነው። ይህም በቃ በመጽሐፍ ቅዱስ ውስጥ ጥሩ ታሪክ የነበራቸው ስፍራዎች ነበሩ። እግዚአብሔር ግን በዚህ ስፍራ ምን አለ? እኔን ፈልጉ በሕይወትም ትኖራላችሁ አለ። ሌላ ነገር አንፈልግ ወገኖ፣ ሌላ ነገር አንፈልግ። እግዚአብሔር እንዲህ ይላል ብሎ ተናገረ። እኔን ፈልጉ በሕይወትም ትኖራላችሁ አለ። ዛሬ ወገኖች ማንን ነው የምንፈልገው? ማንንም አንፈልግ። ምድራዊ ነገርን አንፈልግ፣ ሰዎችን አንፈልግ፣ አገልጋዮችንም አንፈልግ። ነገር ግን እግዚአብሔርን እንፈልግ። እግዚአብሔርን ስንፈልግ በሕይወት እንኖራለን። ወገኔ ሆይ እግዚአብሔርን ፈልግ፣ በሕይወት ትኖራለህ። ክብር ለእግዚአብሔር ይሁን። እግዚአብሔርን በፈለግን ጊዜ ወገኖቼ በሕይወት እንኖራለን። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። የአምላካችን እግዚአብሔር ስም ብሩክ ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። የአምላካችን እግዚአብሔር ስም ብሩክ ይሁን። እግዚአብሔር ምን አለ? እኔን ፈልጉ በሕይወትም ትኖራላችሁ አለ። ስለዚህ ወገኖቼ እግዚአብሔርን እንፈልግ፣ ሌላ ነገር አንፈልግ፣ ነገሮችን አንፈልግ። በአዲስ ክዳን ደግሞ ጌታ ኢየሱስ ክርስቶስ ምን አለ መሰላችሁ? ጌታ ኢየሱስ ክርስቶስ ደግሞ ምን አለ? አሕዛብ ይህን ሁሉ ይፈልጋሉ አለ። አስቀድማችሁ አለ፣ ምድራዊ ነገር ማለት ነው። አስቀድማችሁ
መንግስቱንና ጽርቁን ፈልጉ አለ። እኛ ደግሞ እኛ ምን መፈለግ አለብን? ጽርቁንና መንግስቱን ነው። ጽርቁንና መንግስቱን سنፈልግ ሁሉ ጨመረልናል። ክብር ለእግዚአብሔር ይሁን። እግዚአብሔር ለኛ የሚያስፈልገው ነገር ያቃል። ለኛ የሚያስፈልገው ነገር ያቃል እግዚአብሔር። ክብር ለእግዚአብሔር ይሁን። እግዚአብሔር ለኛ የሚያስፈልገው ነገር ያቃል። የአምላካችን እግዚአብሔር ስም ብሩክ ይሁን። እነን ፈልጉ በህይወትም ትኖራላችሁ አለ። እንገልገል አለ ፈጽሞ ትማረካለች አለ። የማይማረኩ የሚመስሉ ነገሮች ይማረካሉ። እነዚህ በቃ አሐረጁ የምለው ነገር ፌዳፕ አደርጉ የምንላቸው ነገር ፌዳፕ ያደርጋሉ። እንደ ልብስ ብልበላችሁ አይደለም። ክብር ለእግዚአብሔር። ነገር ግን እግዚአብሔርን እንፈልግ። በህይወት ዘመናችን እኛ ተጠራነው እግዚአብሔርን ለመፈለግ ነው። ወደ እግዚአብሔር ቤት ስንሄድ እግዚአብሔርን መፈለግ ያስፈልጋል። ሌላ ነገር አንፈልግ። ምድራዊ ነገሮችን አንፈልግ። የስጋን እንተረስት አንፈልግ። ራሳችንን አንፈልግ ወገኖች። ነገር ግን እግዚአብሔርን እንፈልግ። እግዚአብሔርን ስንፈልግ ቃሉ እንደምናገር በህይወት እንኖራለን። አሜን። እነን ፈልጉ በህይወትም ትኖራላችሁ አለ። ክብር ለእግዚአብሔር ይሁን። በሌላ ስፍራ ላይ ደግሞ ምዕራፍ 5 ቁጥር 14 ላይ ደግሞ በህይወት ትኖሩ ዘንድ መልካሙን እንጂ ክፉን አትፈልጉ ይላል። በህይወት ለመኖር ደግሞ መልካሙን እንጂ ክፉን አትፈልጉ አለ። መልካም ማን ነው? እግዚአብሔር ነው። እግዚአብሔር መልካም ነው ይላል። በመከራ ቀን መሸሸጊያ ነው ይላል። በርሱ የምታመኑትን ያውቃል። እግዚአብሔር መልካም ነው። እግዚአብሔርን ብቻ እንፈልግ። እግዚአብሔርን ካልፈለግ ክፉን እንፈልጋለን ማለት ነው። ሰው ለት ነገር መፈለግ አይችልም በአንድ ጊዜ ማለት ነው። እግዚአብሔርን ፈልጉ በህይወት ትኖራላችሁ ብሎ ምን አለ? በህይወት ትኖሩ ዘንድ መልካሙን እንጂ ክፉን አትፈልጉ አለ። መልካሙ እግዚአብሔር ነው። የመልካም ሁሉ ምንጭ እግዚአብሔር ነው። የበረከት ሁሉ ምንጭ እግዚአብሔር ነው። መልካም የሆነውን እግዚአብሔርን እንፈልግ። እንደዛ ስታደርጉ ይላል እናንተ እንደተናገራችሁ የሰራዊት አምላክ እግዚአብሔር ከእናንተ ጋር ይሆናል። እግዚአብሔርን ስንፈልግ በህይወት መኖር ብቻ ሳይሆን እግዚአብሔር ከኛ ጋር ይኖራል። እግዚአብሔር ከኛ ጋር ይሆናል። ክብር ለእግዚአብሔር ይሁን። እግዚአብሔር ራሱ ለኢያሱ ምን ብሎ ተናገረ? ሙሴ ከሄደ በኋላ ማለት ነው እንደዚህ አለ፣ ከሙሴ ጋር እንደሆንክ ካንተ ጋር ይሆናለሁ አለ። ክብር ለእግዚአብሔር ይሁን። ከሙሴ ጋር እንደሆንክ ካንተ ጋር ይሆናለሁ አለ እግዚአብሔር። ምን አለ? በህይወት እድሜ ማንም አይቋቋምም አለ። ማንም ከዛ ማንም ሰው ማንም አይቋቋምም አለ። ክብር ለእግዚአብሔር ይሁን። በጽኑ ቃል አረጋገጠለት ለኢያሱ። በህይወት ዘመን አንተ በምትኖርበት ዘመን ማንም አይቋቋምም አለ። ክብር ለእግዚአብሔር ይሁን። እግዚአብሔርን ቃል ተናገረን። ክብር ለእግዚአብሔር ይሁን። እግዚአብሔርን ስንፈልግ ማንም አይቋቋመንም። ማንም እንደፈለገ በእኛ ላይ ሊናገር አይችልም። ማንም አይደፍረንም። እግዚአብሔር ከኛ ጋር ከሆነ ማንም አይቃወመንም። በዚህ ሁሉ ከወደደን ይላል ከታላቁ ፍቅሩ የተነሳ ከአሸናፊዎች እንበልጣለን ይላል። እግዚአብሔር ወደናል። የወደደን ደግሞ በዘላለም ፍቅር ነው። አሜን። በአንድ ጊዜ ታይቶ የሚጠፋ ፍቅር አይደለም። እግዚአብሔር በዘላለም ፍቅሩ ወደናል። አሜን። በዘላለም ፍቅሩ ወደናል። በቸርነቱ ስቦናል። ሃሌሉያ። በዘላለም ፍቅሩ ወደዋቸዋል። እግዚአብሔር በዘላለም ፍቅር ነው። እግዚአብሔር የወደደን ፍቅር በዘላለማዊ ፍቅር ነው። በዘላለማዊ ፍቅር እግዚአብሔር ወደደን። ከአይዛብ እግዚአብሔር አወጣንኮ። ክብር ለእግዚአብሔር ይሁን። በዘላለማዊ ፍቅር እግዚአብሔር በፍቅሩ ገመድ ስቦን ነው ያመጣን። ክብር ለእግዚአብሔር ይሁን። የእግዚአብሔር ፍቅር ገመድ ነው። እሱ ነው የሳበን። ኢየሱስ ጌታ ነው። አሜን። ክብር ለእግዚአብሔር ይሁን። በበሩ ማደባባይ ላይ ፍርድን አጽኑ ይላል። እግዚአብሔርን የምፈልግ ሰው ደግሞ ምን ፍርድን አጽኑ ይላል? በበሩ ማደባባይ ፍርድን አጽኑ። ምናልባት የሰራዊት አምላክ እግዚአብሔር ለዮሴፍ ቤት ቅሬታ ይራራ ይሆናል። እግዚአብሔር ደግሞ መቅሰፍትን ሲያመጣ እግዚአብሔርን ስንፈልግ መልካሙን እንጂ ክፉን በማንፈልግበት ጊዜ እግዚአብሔር ለኛ ይራራል። ክብር ለእግዚአብሔር ይሁን። እኛ የእግዚአብሔር ቅሬታ እንሆናለን። ክብር ለእግዚአብሔር ይሁን። እግዚአብሔርን የሚፈልጉ ሰዎች በዘመናትና በአመታት መካከል ቅሬታዎች ናቸው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን።
ቁጥር 23 ላይ ደግሞ ምን ይላል? የዝማሬን ጩኸት ከኔ ዘንድ አርቅ፣ የመሰንቆን ዜማ አላደምጥም ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር እንደዚህ ብሎ ተናገረ፣ ዘምሩ ምናምን ይያለ። በሌላ በዚህ ስራ ላይ ግን የዝማሬን ጩኸት ከኔ ዘንድ አርቅ አለ። የዝማሬን ጩኸት አልሰማም አለ እግዚአብሔር። በዚህ ስፍራ ላይ የመሰንቆን ዜማ አላደምጥም አለ። ግታራችሁን፣ ኦርጋናችሁን፣ ነገሮቻችሁን አልሰማም አለ። ለዚህ ሁሉ መልስ አለው ቁጥር 24 ላይ፣ ነገር ግን ፍርድ እንደ ውሃ ጽድቅም እንደማይደርቅ ፈሳሽ ይፍሰስ አለ። ክብር ለእግዚአብሔር ይሁን። ፍርድ እንደ ውሃ፣ ፍርድ በሌለበት ስፍራ ፍርድ ማለት በዚህ ስፍራ ላይ የምናገረው እውነተኛ ፍርድ ማለት ነው። ፍርድ በሌለበት ስፍራ የዝማሬ ጩኸት ብናሰማ ከንቱ ነው፣ ከንቱ ዝማሬ። ፍርድ በሌለበት፣ ፍትህ በሌለበት፣ እኩልነት በሌለበት፣ የእግዚአብሔር ፍርሃት በሌለበት፣ የእግዚአብሔር መንፈስ ባልነገሰበት ስፍራ ላይ የምዘመረው ዝማሬ ከንቱ ነው። ስለዚህ ምን ሆናለ? ፍርድ እንደ ውሃ ጽድቅም እንደማይደርቅ ፈሳሽ ይፍሰስ አለ። ጽድቅ ማለት ደግሞ ለእውነት የወገነ ሀሳብ ማለት ነው። እውነት በሌለበት ስፍራ የመሰንቆ ጩኸት ከንቱ ነው። ፍትህ በሌለበት ስፍራ የዝማሬ ጩኸት ዳንስ ነው። ዝም ብሎ ዳንስ ብቻ ነው። እግዚአብሔር ከዳንስ ጠብቀን። መደነስ ብቻ ነው። ምን ፍርድ እንደ ውሃ ጽድቅም እንደማይደርቅ ፈሳሽ ይፍሰስ። ከዚህ በኋላ መዘመር ይቻላል። ፍርድ እንደ ውሃ ጽድቅም እንደማይደርቅ ፈሳሽ በሚፈስበት ጊዜ ብንዘምር ዝማሬያችንን እግዚአብሔር ይቀበላል፣ ወደ ሰማይም ያርጋል፣ የእግዚአብሔርን ክብር ይገለጣል፣ የእግዚአብሔር መላእክቶችም ደስ ይላቸዋል። ክብር ለእግዚአብሔር ይሁን። ጽድቅና እውነት ያስፈልጋል። ክብር ለእግዚአብሔር ይሁን። ስለዚህ ወገኔ እግዚአብሔርን ፈልጉ፣ በሕይወትም ትኖራላችሁ። እግዚአብሔርን መፈለግ ማለት በፍርድና በጽድቅ ነው። ፍርድ እንደ ውሃ ምን ይላል በዚህ ስፍራ ላይ? ፍርድ እንደ ውሃ ጽድቅም እንደማይረቅ ፈሳሽ ይፍሰስ። ለካ ፍርድ እንደ ውሃ ጽድቅም እንደማይረቅ ፈሳሽ ሊፈስ ይችላል ማለት ነው። እግዚአብሔር የሚፈልገው እንደዛ ነገር ነው። እግዚአብሔርን የሚፈልግ ሰው በሕይወት ውስጥ ፍርድ እንደ ውሃ ጽድቅም እንደማይረቅ ፈሳሽ መፍሰስ አለበት። ከዛ ውጭ በሚሆኑ አገልግሎት ነገሮች ሁሉ ከንቱ ናቸው። አመት በዓልን እግዚአብሔር ይጸየፋል። ፍርድና ጽድቅ በሌለበት ስፍራ ላይ እግዚአብሔር አይነግስም። እግዚአብሔር ባልነገሰበት ስፍራ ላይ ከበሮ ብንመታ ዝም ብለን መደብደብ ብቻ ነው፣ ድምፅ ብቻ ማለት ነው። ከዚህ እግዚአብሔር ይጠብቀን። እግዚአብሔር ከማደምጠው ዜማ እግዚአብሔር ከማደምጠው ዜማ እግዚአብሔር ይጠብቀን። ክብር ለእግዚአብሔር። ፍርድ እንደ ውሃ ጽድቅም እንደማይደርቅ ፈሳሽ ይፍሰስ። እግዚአብሔርን ፈልጉ፣ በሕይወትም ትኖራላችሁ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ጌታችንም ትቀጥላለች። ክብር ለእግዚአብሔር ይሁን። አሜን። ኢየሱስ ጌታ ነው። እግዚአብሔር በአንድም በሌላም ይናገራል። ጌታችንም ትናገራለች። ሃሌሉያ! ኢየሱስ ጌታ ነው። የጌታችን መድኃኒታችን ስም እየተባረከ ይሁን። ደስ ይላል እግዚአብሔር ቃል። ሃሌሉያ! በርግጥ እግዚአብሔር ቃል ሰውን ወደ እግዚአብሔር ሐሳብ ይመልሳል። አሜን። ዘመር ጠርቶ ያጠፋ ልጅ ከሚመልስ የእግዚአብሔር ቃል ግን ሰውን ሲጠራ ከጥፋት ከክፋት ይመልሳል። የጌታ ስም የተባረከ ይሁን። ጌታ ልብን ይመልሳል። የሰውን ልብ መመለስ የሚችለው እግዚአብሔር ብቻ ነው። አሜን። አንድ ጊዜ የሆነ ወንድም ምን አለ፣ ትራፊክ መንገድ ላይ ያለውን ምንድን ነው የሚባለው የእሱ እግ የሆነ ማለት ነው፣ የራሱ የሆነ ምንድን ነው መኪና ማስቆም የሚችለው ነገር ይዞ በቆም ከቆመ አለ ያስቆማል። መኪኖቹ አለ እንዳለ ይደረደራሉ፣ እዛ ይቆማሉ አለ። አዎ፣ በስልጣኑ እንደዚህ ሲያሳየው አለ። ግን እኔ አለ ዝም ብዬ ምንም ሳይኖረኝ አለ ዝም ብዬ እዛ ማይክሮፎኑ እንኳን ይዤ ብጮህ አለ ማንም አይቆምም አለ። እና የእግዚአብሔር ቃል ማለት ከማንኛው ክፋትና ጥፋት ሰውም ማስቆም ይችላል። ጌታ ስም ይባረክ። አሜን። እግዚአብሔር ብቻ ይናገር። አሜን። እግዚአብሔር ቃሉን ሲናገር ደስ ይላል። አሜን።
እግዚአብሔር ይፈልጉ በህይወት ትኖራላችሁ የሚል ቃል ነው እግዚአብሔር የላከልን ዛሬ። ወገኖቼ የጌታ ስም የተባረከ ይሁን። ደስ ይላል እግዚአብሔር ለሚወደው ህዝብ ቃሉን ይናገራል። አሜን። ምክንያቱም እግዚአብሔር ዝም ሲል በጣም ያስደነግጣል። እግዚአብሔር ሲናገር ግን፣ እግዚአብሔር ሲገስጽ ግን፣ እግዚአብሔር ሲቆጣ ግን ደስ ይላል። ሰው አይቆጣ እንጂ የሰው ቁጣ ጽድቅ አያወርድም። የእግዚአብሔር ቁጣ ግን ምንድን ነው? የሰውን ልብ ይመልሳል። እውነት ነው። ብዙ ጊዜ ማለት ነው ሰዎች ያጠፋ ልጅ ሊቀጡ ሲል ያጠፋሉ፣ እንዳለ ማለት ነው። ልጁን ራሱ ከነካቶ ከቤታቸው ያጠፋሉ። እግዚአብሔር ግን ሰውን ሲቀጣው እንኳን ማለት ነው በፍቅር ነው፣ ሚዛኑን የጠበቀ ባላንሱን የጠበቀ ሰው እንደፈለገ ባላንስ የሌለ ነገር ሲናገር ሲሰራ የሰው ነገር ልክ የለው፣ የእግዚአብሔር ነገር ግን ልክ አለ። የጌታ ስም ይባረክ። አሜን። የእግዚአብሔር ቃል ይተግላል። አሜን። የእግዚአብሔር ቃል ይነቅላል፣ ይችላል እግዚአብሔር። አሜን። ስለዚህ እግዚአብሔር በዚህ ዘመን ደግሞ በ2018 የሚናገር እግዚአብሔርን ፈልጉ በህይወት ትኖራላችሁ አለ ነቢዩ። ያኔ ማለት ነው እንደው ከነቢይ አልነበረ ማለት ከነቢይ ወገን አልነበረ ይሄ ሰው ማለት ነው። ከካህናትም ከሌዊ ተብሎ እንደዚህ አይነት ዘር ውስጥ እንደዛ ነገር አልነበረም ማለት ነው። ሰው እንደው ማለት ነው ዝም ብሎ በዝና ይኖራል። ይሄን ሰው ግን እግዚአብሔር ቀብቶ ነቢይ አድርጎ ባስነሳበት ጊዜ በሰው ቅና ውስጥ አልነበረም። በእግዚአብሔር ቁና ግን ይሄ ሰው ተቀብቶ ነበረ። የጌታ ስም እየተባረከ ይሁን። ደስ ይላል። እኔስ ግን በዚህ ዘመን ማለት ነው ልክ እንደዚህ አይነት ከሰው ቁና ውጭ የሆነ በእግዚአብሔር ቁና በተሞላ መቀባት ደስ ይላል። አሜን። የጌታ ስም ይባረክ። ለምን ሲባል የጌታን ልብ አገልግሎ ከዚህ ምድር ማረፍ ይሻላል። አሜን። እውነት ነው። ኢየስ። ብዙ ሰዎች ማለት ነው ብዙ ሰው የሰው ልብ ያገለገሉ ዘመናቸውን ይጨርሳሉ። ጌታ ከዚህ ሁሉ ይሄ እንደዚህ አይነት መርገም ነው ምት ነው እግዚአብሔር ይጠብቀን። አሜን። የሰው ልብ አገልግሎ በዘመናቸው ሁሉ ደግሞ እግዚአብሔር ልብ እንኳን አንድ ቀን ሳያሳርፉ ከዚህ ምድር ሲሄዱ በጣም ያሳዝናል። ስለዚህ የጌታ ልብ ለማገልገል ከእግዚአብሔር ሐሳብ ከእግዚአብሔር ፈቃድ ውስጥ ሁሉ ጊዜ መገኘት እግዚአብሔርን መፈለግ እንዳለብን ነው እግዚአብሔር የተናገረንና ዝና የለውም። በቃ ዛጋ ይሄ ነቢ ማለት ነው ዝና የለውም። ለምን ሲባል በሰውኛ ማለት ነው ግን ሻኪም ከእግዚአብሔር የተቀበለው ለህዝቡ ያቀበል ነበር። አንድ ጊዜ ራሱ እኮ ይሄ ነቢ እኮ ተሰድቦ ነበር። ወደ ይሁዳ ሄድና በዛ ትንቢት ተናግርና እንጀራ ብላ ተብሎ ነበር። የሚገርም ነገር ነው። ከእግዚአብሔር መልእክት የተቀበለ ሰው መልእክቱን ተናግሮ እንጀራ አይበላም። ለምን ሲባል እግዚአብሔር መልእክተኛውን በዚህ ምድር ላይ ሲልክ ከህዝቡ መካከል መልእክተኛውን ሲያስነሳ ማለት ነው እንዲበላበት እንዲጠጣ አለበት አይደለም፣ ህዝቡን ከክፋትና ከጥፋት እንዲመልስ ነው። አንዳንድ ጊዜ ማለት ነው ነገሮቹን ካለመለየት ካለማስተዋል ሰዎቹ አያውቁትም። ብዙ ነቢያት ማለት ነው በዚህ ዘመንም ቢሆን ቤተ ክርስቲያን አብያተ ክርስቲያን ማለት ነው ነቢያትን መያዝ አቅታለች። እውነት ነው። እግዚአብሔር ማስተዋል ስጠን። አሜን። ጌታ ይርዳን። ምክንያቱም በጣም አስቸጋሪ ነው፣ በጣም ከባድ ነው። ስለዚህ ምን ሆኖ ብዙ ነቢያት ማለት ነው ወደ ውጭ ወጡ እና ህገወጥ በእግዚአብሔርኛ ማለት ነው ህገወጥ በእግዚአብሔርኛ በሰውኛ ሳይሆን በእግዚአብሔርኛ ህገወጥ ነገሮች አሉ። ህገወጥ ማለት ከዚህ ከእግዚአብሔር ቃል ውጭ የሆነ ሁሉም ህገወጥ ነው። ከዚህ ውጭ የሚሰራ በእግዚአብሔር ቤት ውስጥ የእግዚአብሔር ቤት የእግዚአብሔር መንግስት ያለበት እግዚአብሔር ህግ አውጪ ነው። እግዚአብሔር ግስ ያወጣ በዚህ ምድር ላይ ማለት ነው በሰው መካከል ህጉን ያወጣል። በክርስቲያን ልብ ህጉን ያወጣል። በክርስቲያን መካከል ህጉን ያወጣል። ህገ መንግስት የእግዚአብሔር ህግ ማለት ነው። አሁን ቢሆን ለሚመጣ የማይጠፋ የእግዚአብሔር ህግ ብቻ ነው፣ የማይሻር የማይሸራረፍ። የጌታ ስም የተባረከ ይሁን። ስለዚህ ይሄንን ህግ የሆነ ይሄ የእግዚአብሔር ቃል ህጉ ጠንካራውን ይዘን መንግስት ሰማያት መግባት ይቻላል። በእግዚአብሔር እንመራለን። በምኑ? በህጉ። ህጉ ምንድን ነው? ቃሉ ነው። አሜን። ቃል የእግዚአብሔር ቃል ደግሞ በጨለማ ውስጥ ብርሃን ያበራል። አሜን። ደስ ይላል። አሜን። የጌታ ስም ይባረክ። አሜን። ስለዚህ እንደ እግዚአብሔር ቃል ያለ ሰውን ልብ የሚነካ የለም። አሜን። አንዳንድ ጊዜ ሰው የሰው ልብ የተሰበረ የሰው ልብ ለመጠገል ለማጽናናት ብዙ ነገር የተንደረደረ በዛ የገባ በዚህ የገባ ምሳሌ ምናምን እያለ ይናገራል። የእግዚአብሔር ቃል ግን ቀጥታ ከላይ የመጣ የሰው ልብ ቀጥታ ያገኛል። ቀጥተኛ ማን ነው? የእግዚአብሔር ቃል ነው።
የሰው ልብ የሚያገኝ ማለት ነው። ስለዚህ ሀብታሙንም ድሃውንም መድረስ የምችለው የተማረውም ያልተማረው አዋቂውን አላዋቂውን የሚደርስ ማን ነው? የእግዚአብሔር ቃል ብቻ ነው። ስለዚህ ሁሉ ጊዜ እግዚአብሔር ቃል አንንቅ። አዎ፣ ምክንያቱም እኛን የሚያድን እኛን የሚመራ የእግዚአብሔር ቃል ብቻ ነው። የጌታ ስም የተባረከ ይሁን። ወገኖቼ ዛሬ እንደዚህ አይነት ቃል ከላይ ከእግዚአብሔር ራሱ ሊጎልናል። እግዚአብሔርን ፈልጉ፣ በሕይወት ትኖራላችሁ። ማለት በተቃራኒ ሰው እግዚአብሔር ካልፈለገ በሕይወት አይኖርም ማለት ነው። አዎ፣ አንዳንድ ጊዜ ሰዎቹ ያለ እግዚአብሔር ሲኖሩ ግን እያሉ የመሰሉ የሞቱ እያሉ የመሰሉ የሞቱ ለምን ሲባል ከእግዚአብሔር ውጭ የሆነ ኑሮ ከእግዚአብሔር ውጭ የሆነ ነገር በሙሉ ሞት ነው፣ ሙት ነው። ሰዎቹ የሚኖሩበት የሚዋሉበት ቦታ ሁሉ ምንድን ነው? መቃብር ነው የሚመስለው። ግን በሕይወት እያላቸው ይመስላል። ሊበሉ እኮ ይችላሉ፣ ሊጠጡ ይችላሉ፣ ሊለብሱ ይችላሉ። ግን ኑሯቸው ምንድን ነው? መቃብር ነው። የመቃብር ሰፈር ነው። መቃብር ሰፈር ደግሞ መቃብር ሰፈር የሚሄደው ምንድን ነው? የሞተ ብቻ ነው። ስለዚህ ከእግዚአብሔር ሀሳብና እግዚአብሔር ፈቃድ ውጭ የሆነ በሙሉ የሞተ ነገር ነው ማለት ነው። ስለዚህ ክርስቶስ መቃብር በሚመስል ሕይወታችንን ከሞት ሊያነሳ ሞቶ ተነሳ፣ ሕይወት ሰጠን ማለት ነው። የጌታ ስም ይባረክ። ጳውሎስ ደግሞ ሲናገር ደስ የሚል ቃል ይናገራል። ምን አለ መሰላቸው? አሁን ራሱ በዚህ ሰዓት ማለት ነው ከኢየሱስ ክርስቶስ ከክርስቶስ ጋር በአብ ቀኝ ተቀምጠናል ይላል። የክርስቲያን ህይወት እኮ እዚህ አይደለም። አንዳንድ ጊዜ ማለት ነው ስም ብሎ ሰው እዚህ ምድር ላይ ይንከባለላ በሀሳብ በተለያየ ነገር በተግባር ማለት ነው። ግን የክርስቲያን ህይወት የት ነው? በአብ ቀኝ ነው ያለ። የአብ ቀኝ ኑሮና የአብ ቀኝ ህይወት እየተለማመደ ክርስቲያን ይኖራል ማለት ነው። የጌታ ስም የተባረከ ይሁን። ስለዚህ ኑሯችን ብዙ ጊዜ ምንድን ነው? የዚህ ዓለም ብቻ አይደለም፣ ሰማያዊ ኑሮ ነው የምንኖረው። ግን በስጋ በዚህ ምድር ላይ ነው ያለን፣ ጊዜያዊ እንግዶች ነን። አንድ ቀን እንሄዳለን። የት አገራችን? የጌታ ስም ይባረክ። እዚህ አካባቢ ሰው ነው እዛ አካባቢ ሰው አይባልም። እኛ በዚህ ምድር ላይ እንግዶች ነን። ቆይታችን እንግዳ፣ ሁል ጊዜ ስንወጣ ስንገባ እንግዳ። እንግዳ ማለት የሆነ ነገር ማለት ነው። ዘላለማዊ ነገር በዚህ ምድር ላይ የሚያስቀምጥ ነገር አይኖርም። እንግዳ ማለት መንገደኛ ማለት ነው። ስለዚህ በእግረ መንገዳችን ስንሄድ፣ ስንወጣ፣ ስንገባ፣ ስንተኛ፣ ስንነሳ የእግዚአብሔርን ቃል ማንበብ ያስፈልጋል። ማሰብ፣ ማሰላሰል። አንዳንድ ጊዜ ሰይጣን አሳይመንት ወደ እናንተ የሚያመጣ ነገር ካለ እሱን ትታችሁ የእግዚአብሔርን ቃል አንብቡት። እንዳለ ምን ያደርጋል መሰላችሁ? ሰይጣን ውስጣቸው ሴፍ ያደረገውን የማይሆነውን ነገር እንዳለ ይገባና የእግዚአብሔር ቃል ዲሊት ያደርጋል። የጌታ ስም ይባረክ። ደስ ይላል። እንደ እግዚአብሔር ቃል ደስ የሚል ነገር የለም። የልቤ ደስታ በጣም የሚጨምረው የእግዚአብሔር ቃል ብቻ ነው። ኢየሱስ ክርስቶስ ጌታ ነው። የልብ ደስታ ፊት ያበራላል የእግዚአብሔር ቃል እና ከእግዚአብሔር ቃል ውጭ የሆነ ነገር ደግሞ ፊት ያጠቁራል። አንዳንድ ጊዜ ልባችን ደስ ካላለ ፊታችን ራሱ አይበራም። ለምን ሲባል የፊት ደስታ የልብ ደስታ ወዴት ነው የሚወጣ? ወደ ፊት እና ስለዚህ እግዚአብሔር ፊታችንን እንዲበራ የሚያደርገው የእግዚአብሔር ቃል ልባችን ውስጥ በገባ ጊዜ ሰይጣን ይቃጠላል። እኛ ግን በሕይወት እንኖራለን። ግልገላን አትፈልጉ፣ ቤተልሔም አትፈልጉ፣ ዝና ያለ እነዚህ እኮ ታላላቅ ናቸው። እግዚአብሔር ታምራት የተገለጠበት ቦታ ነበር። ግን እግዚአብሔር እሱን አትፈልጉ አለ። ለምን ሲባል ከንቱ ከንቱ ይሆናል አለ። ከንቱ ከሚሆን ከንቱ እንዳንሆን ኢየሱስ ክርስቶስ ከከንቱ ቦታ ከኃጢአት ቦታ ከማይሆን ቦታ ፈልጎ የራሱ አድርጎ በአብ ይቅፍ አድርጎናል። የጌታ ስም ይባረክ። ስለዚህ ምንጊዜ ማንም ምንም ኃጢአት፣ ሰይጣን፣ ዓለም የዚህ ከንቱ ነገር በሙሉ ማለት ነው እግዚአብሔር ቃል በልባቸው ውስጥ አለ እንደፈለገ እጁን ዘርግቶ ሊነካ አይችልም። ለምን ሲባል በእግዚአብሔር እቅፍ ውስጥ ያሉ ሰዎች ማናቸው? የእግዚአብሔርን ሀሳብ የሚፈልጉ እንደ እግዚአብሔር ቃል የሚኖሩ እንደ እግዚአብሔር ቃል የሚወጡ የሚገቡ እነዚህ ማናቸው? የእግዚአብሔር ቅሬታ ናቸው። እንደገና ደግሞ እግዚአብሔር የመረጠ ምርጥ ናቸው። የእግዚአብሔር ምርጥ ዘር ይባላል። ምርጥ ዘር በክርስቶስ የተመረጠ ብቻ ነው። የጌታ ስም የተባረከ ይሁን። ደስ ይላል። ስለዚህ በክርስቶስ የተመረጡ ሁሉ ምርጥ ዘር ናቸው። ለምን? ለመንግስት ሰማያት የሚበቁ ናቸው። ብቁ። አሜን። ሃሌሉያ።
ስለዚህ እግዚአብሔር ቃሉን ይባርክልን አሜን የዛሬውን እግዚአብሔር እንዲቃል ሲናገረን ስለሚወደን አሜን ስለሚፈልገን ነው የልብ ደስታችን የሚጨምር እግዚአብሔርን ቃል በሚንሰማበት ጊዜ ብቻ ነው ወገኖቼ በዚህ ምድር ላይ ሲሰሙ ማለት ነው የምትሰሙ ነገር ልባቸውን አያስደስትም በቁጣ የሚበላ በንዴት የሚበላ በዚህ ምድር ላይ ሰይጣን ሆን ብሎ ማለት ነው ሆን ብሎ የራሱን ስራ ለመስራት አገልጋዮቹን በየቦታ ጎበኛ አስቀምጦታል እግዚአብሔር ገስጸው የሰይጣን ጎበኞች የሰይጣን እንደገና አገልጋዮች ብዙ ምድር ላይ የተለቀቁበት መቼ መሰላችሁ በዚህ ዘመን የእግዚአብሔር ቃል በሰማችሁ ቁጥር እሱ ደግሞ የራሱ የሆነን አገልጋዮቹን በየቦታ መድቦ እናንተ ሊያናድ ሊያበሳጭ ይፈልጋል እግዚአብሔር ግን እንድትደሰቱ የልብ ደስታቸው እንድጨመር ሁሉ ጊዜ ቃሉን ይልካል አሜን የእግዚአብሔር ቃል ደግሞ በሕይወት ያኖራል አሜን ጌታ ይባርካችሁ አሜን ሁለተኛ ዳግም እስከምንገናኝ ድረስ በሰላም ቆዩ በጌታ በኢየሱስ ክርስቶስ አሜን እግዚአብሔር ይባርካችሁ የተከታተላችሁ በሙሉ ዳንኤል እግዚአብሔር ባርኬ ገመቹ ቃኒ ዲያመንድ እግዚአብሔር ባርካችሁ አፍታሙ እግዚአብሔር ባርካችሁ ሁላችሁንም እግዚአብሔር አብስቶ ባርካችሁ እግዚአብሔር በዘመናትና በአመታት መካከል ይሰራል ክብር ለእግዚአብሔር ይሁን ፕሮግራሙን በዚሁ እናጠናቀቃለን ለዘላለም ተባረኩ ተባርካችሁ ቅሩ የእግዚአብሔርን ቃል እንደ አይን ብለን የእግዚአብሔርን ቃል እንጠብቀው ምንድነው እንደ አይናችን ብለን ነው ያው እግዚአብሔር አይናችን ብለን ለአይናችን ብለን እንደምንጠነቀቅ ለእግዚአብሔር ቃል እየተጠነቀቅ ሰው በጨለማ ውስጥ መብራት ለመብራቱ እንደምንጠነቀቅ የእግዚአብሔርን ቃል ይዘን ይንን አስፈሪውን ዘመን እናልፋለን ይንን የጨለማው ምድር እናልፋለን አሜን ሁሉ ጊዜ እግዚአብሔርን እንፈልግ በማወቅም ሆነ ባለማወቅ እግዚአብሔርን እንፈልግ እግዚአብሔር ይባርካችሁ ተባረኩ በኢየሱስ ጌታ ስም አሜን